ሰላም ቤተሰብ ሰላም ናችሁ በያላችሁበት ሰላማችሁ ይብዛ እያልን ዛሬ ተከታዩን ክፍል ይዘንላችሁ ቀርበናል። እናንተም ሰብስክራይብ ላይክ በማድረግ ቤተሰብ በመሆን ተቀላቀሉን። ዛሬ የምናየው ቶፒክ ስለ ኖርማቲቪቲክስ እናያለን ማለት ነው። ሞር አባውት ኖርማቲቪቲክስ ባለፈው ካቆምንበት ነው የምናስቀጥለው። ኖርማቲቪቲክስ ታይፖቹ what is the meaning of normativics የሚለውን እንዳስሰዋለን ማለት ነው። The ultimate concerns of the normative theory of obligation is to guide us in the making of decision and judgment about actions. More ብዙ ጊዜ ስለ ኢቲክስ ሲወራ ያው የኛ አክሽንን ዲሳይድ ለማድረግ ያ ጀጅ ለማድረግ የሆነ ውሳኔ ለመወሰን right wrong accept and accept moral or immoral ለመወሰን ሞር የምንጠቀምበት ሲስተም ነው ኢቲክስ ሲባል ማለት ነው። እና ያን ኖርማቲቭ ኢቲክስ ደግሞ የዚህም አካል ነው ማለት ነው። ያ አንድ ዲሲሽን ዲሳይድ ለማድረግ ወይም ደግሞ ጀጅ ለማድረግ የምንጠቀምበት ወይ ነው ማለት ነው። ኦፈር ቲዮሪስ ኦር አካውንትስ ኦፍ ዘ ቤስት ዌይ ቱ ላይቭ ማለት ብዙ ቲዮሪዎች አሉ። ያን ቲዮሪዎችን ዴይ ቱ ዴይ አክቲቪቲያችን ላይ ማለት ነው ኢቭን ኢን ላይፋችን ውስጥ እንዴት ገብቶ ኢምፕረስ እንደሚያደርግ ማለት ነው። This theory evaluations actions in a systematic ways. They may focus on outcomes or duties or motivations as a means of justifying human conduct. And then for human behavior or for any human action judge ለማድረግ either maybe outcome ሊጠቀም ይችላል ውጤቱን or just duty ማን ላይ ያሉ ሚንሶች ፕሮሰሶችን or it's just motivations በብዙ ሚንስ ተጠቅመው ያ ነገር human conductን justify የሚያደርግልን የኢቲክስ አንድ አካል ነው ማለት ነው። ብዙ ኢንክሉድ የሚያደርግልን ነገር አለ ይሄ ኖርማቲቭ ኢቲክስ። ከነዚህ ውስጥ includes ethical theory or approaches such as utilitarianism, deontology, virtual ethics and principles, narrative ethics and feminist ethics ብዙ አሉ ማለት ነው። እነዚህ ሁሉ በኖርማቲቭ ኢቲክስ ውስጥ አካተን እናያቸዋለን ማለት ነው። ሁሉም ለየብቻ ለራጥለን እንዲሁም ሞር ፎከስ የሚያደርጉት ምን ላይ እንደሆነና ዲሲሽን ላይ በያንዳንዳቸው ጊዜ ዲሲሽን ስለሚለይ ዲሲሽናቸው ምን አይነት ውሳኔ እንደሚሰጥ እናያለን ማለት ነው። Are there general principles or rules equation impose ከሚያደርጋቸው ውስጥ normative case poses questions of the following kinds. For example just እንደ philosophical word እንደመሆኑ መጠን ፖዝ ያደርጋል ጥያቄን ማለት ነው። ኩዌስችኖችን ፖዝ ያደርጋል ኩዌስችኖችን ይፈጥራል። ከሚፈጥራቸው ኩዌስችኖች ኖርማቲቭ ኢቲክስ ምንድነው? Are there general principles or rules that we could follow which distinguish between right or wrong? የራሱ የሆነ የተቀመጠ ሩል አለ or principle አለ አንድን አክሽን የሆነ አንድን ድርጊት either right or wrong ብሎ ለመወሰን ማለት ነው። ሩል አለ ሩል የለም የሚለውን በዚህ ውስጥ አካቶ ያያል ማለት ነው። ለያንዳንዳቸው ቅድም ኢንክሉድ ያደርጋል ካልናቸው እና ዲኦንቶሎጂስት እና ቨርቹዋል ኢቲክስ እነሱ ውስጥ ምላሽ ይሰጥባቸዋል ማለት ነው ለኢንዲቪጁዋሊ ማለት ነው። ሌላኛው are there virtues or relationships that you can nurture in order to behave well? ይሄም ከኖርማቲቭ ኢቲክስ ውስጥ ፖዝ ከሚደረጉ ኩዌስችኖች አንዱ ነው ማለት ነው። የእንግሊሽ ሪሌሽንሽፕስ ሊኖር ይችላል ፖዝ በምናደርገው ካራክተር ላይ ምን አይነት ሪሌሽን ይኖራል የሚለው እሱ ላይ ተካቶ እናገኘዋለን ማለት ነው። የመጀመሪያው ኢንክሉድ ከሚያደርጋቸው ኖርማቲቭ ኢቲክስ አንደኛው ቴዎሎጂካል ኢቲክስ ኦር ኮንሲኩዌንሻሊስት ኢቲክስ ብለን እንጠራዋለን ማለት ነው። ይሄም ከኖርማቲቭ ኢቲክስ ውስጥ ስለሚገኝ ቅድም ኖርማቲቭ ኢቲክስ እንደ ጀነራል ስናየው ኖርማቲቭ ኢቲክስ አንድን አክሽን ወይም ደግሞ አንድን ዲሲሽን ዲሳይድ ለማድረግ የራሱ የሆነ ሩል አለ። በምንድን ነው ዲሳይድ የምናደርገው የሆነ ድርጊት ራይት ኦር ሮንግ ብለን ለመወሰን ምን አይነት ሩል ነው ፎሎ የምናደርገው የሚለውን ኮንሴፕት ስለሚዝልን ይሄ ኮንሲኩዌንሻሊስት ደግሞ ቴዎሎጂካል ኢቲክስ የሚከተሉት የራሳቸውን የሆነ ሩል ወይም ደግሞ ጀስቲፊኬሽን ይኖራቸዋል ማለት ነው። ከዚህ ውስጥ ምን ይላሉ? it is referred as the end justifies the means። ከስሙ መረዳት እንደምንችለው ኮንሲኩዌንሻሊስት means consequence means from outcomes from results ከውጤት ጋር የተያያዘ ነገር ነው ማለት ነው። end justifies the means end ውጤቱን ማለት ነው። ውጤቱን justify the meansን ማለት ነው። አካሄዱን የአንድን ድርጊት የአንድን ውሳኔ አካሄዱን የሚጠቁምልን ወይም ደግሞ አካሄዱን ወይ ድርጊቱ ትክክል ነው ብለን የምንወስነው ምኑ ሲያምረው the end ማለት ነው። መጨረሻ ውጤቱን አውትከሙን ካማረልን ያን ድርጊት እንደ ፖዚቲቭ ድርጊት አድርገን እንወስደዋለን ማለት ነው። it believes in purpose end or goal of an action
either in purpose የአንድ ድርጊት በአንድ ድርጊት ዓላማው ላይ ተመርኩዞ ይሆናል ውጤቱ ላይ መጨረሻ ውጤቱ ኦር ጎል ላይ ሊሆን ተመርኩዞ ሊሆን ይችላል ማለት ነው ይሄ ቲዮሎጂ ኢቲክስ የሚያምኑት ኮንስፒሻሊስት በውጤት የሚያምናሉ ማለት ነው በድርጊቱ በአካሄዱ ሳይሆን በውጤቱ ማለት ነው መጨረሻ የሚፈጥርልን ውጤት ማለት ነው አንድ ሰው ምሳሌ ዓላማው ጎሉ ከኤግዛም ምሳሌ እንደ ተማሪ በምሳሌ እንስትና ሚድ ኤግዛም ላይ 30 ከ30 ማምጣት አለብኝ ብሎ ግን ያን ተማሪ ጎሉ 30 ነው ማሳካት ያለበት 30 ነው ስለዚህ አሁን ማድረግ ያለበት ምንድነው ከዚህም ዘርፎም ቢሆን ኮርጆም ቢሆን በምንም ጎግል ላይ ሰርች አድርጎም ቢሆን 30 ማምጣት ማለት ነው ድርጊቱ ያገባው እንዴት እንዳመጣው እሱ አይመለከተውም በኮንስፒሻሊስት ቲዮሪ ማለት ነው በቲዮሎጂካል ኢቲክስ ውስጥ አያገባውም እንዴት እንደመጣ ማለት ነው የሚፈልገው ያ የመጣውን ውጤት ግቡ ነው ወይስ ጎሉ አሳካው አላሳካም ማለት ነው አንድ ሰው ምሳሌ ሀብታም ለመሆን ጎሉ ሀብታም መሆን ከሆነ እንዴት ሀብታም ይሆናል በላቡ ሰርቶ ምናምን ሳይሆን ሞር ፎከስ የሚያደርገው እዚህ ጋር ቲዮሎጂካል ወይም ደግሞ ኮንስፒሻሊስት ኢቲክስ ላይ ዘርፍም ቢሆን ሰርቀህም አጭበርብረህም እንደምንም አድርገህ ሀብታም ሁን ስራው አያገባውም ማለት ውጤቱ ነው የሚፈልገው ማለት ስለዚህ ሞር ፎከስ የሚያደርጉት the end justifies the means ማለት ነው ውጤቱ ነው የሚገልጸው ውጤት ነው የሚፈልገው ማለት ነው በቲዮሎጂካል ኢቲክስ ወይም ኮንስፒሻሊስት ላይ ማለት ነው which means an action is judged as right or wrong moral or immoral depending on what happens because of it ምን ይሆናል ውጤቱ መጨረሻ ላይ ምን ይሆናል ከሚለው ነው አንድ አክሽን right wrong moral immoral ብለን ነው የምንወስነው ማለት ነው one may have the best intentions or follow the highest moral principles but if the result moral act is harmful or bad it must be judged as morally or ethically wrong act የፈለገው ሞራሊ በተቃራኒው ማለት እንደዛው ውጤቱ ማማር ነው ስለሚፈልገው ውጤቱ ማማር ስለሆነ የፈለገው ሞራሊ ፕሪንሲፕሉ ተጠብቀው ህጉን ጠብቆ ካልቸሩን ሁሉ ነገር አስተካክሎ ጠብቆ ቢሰራው መጨረሻ ካላማረ ያ ድርጊት ክሳራ ነው ወይም ደግሞ ተቀባይነት የለውም አክሴፕታንስ የለውም ኢሌጋል የሆነ ኢሞራል የሆነ ድርጊት ነው ብሎ ያምናሉ አስተካክለ ሰርተው ውጤቱ ካላማረልህ ልክ አይደለም ይሄ ስራ ብሎ ያምናሉ እንደፈለክ ሰርተው ውጤቱ ካማራልህ ልክ ነው ብሎ ያምናሉ ማለት ነው በዚህ የፊሎሶፊካል ቢሊቭ የሚያርጉ ሰዎች ማለት ነው ፊሎሶፈሮች amount of good produced or rather than to the comparative balance of good over evil produced የሚፈልገው እዚህ ጋር ፕሮዲዩስ ያደረገው ማለት ነው ምንድነው የተፈጠረው ከሚለው ጋር ማለት ነው ፕሮዲዩስ ያደረገው ነገር ሞር ኢንቴንሽን ሰጥቶት ፎከስ ተደርጎለት የሚሰጥበት የእንትን አይነት ነው ማለት ነው ኢጎይዝም or ethical and psychological egoism ethical egoism ይሄ ከሱ የመነጨ ሲሆን ሞር ፎከስ የሚያደርገው ይሄም ኢጎይዝም ማለት ያው ሳይኮሎጂካል ወርድ ነው ሞር ፊሎሶፊካል ውስጥ የሚገባል ይሄ ኢጎ የሚለው ቃል ማለት ነው ኢጎ means personal selfish ማለት selfish self ሞር ለራስ ማለት ነው ስግብግብ መሆን ማለት ነው ለራስ ጥቅም ብቻ ማሳደድ ይሄ ኢጎይዝም ብለን እንጠራዋለን psychological maybe either psychological or ethical just እንዲ selfish ምንሆንበት ነገር ላይ more egoism ብለን እንጠራዋለን ማለት ነው we usually assume that moral behavior or being ethical must do with not being overly concerned with oneself and action moral ነው ወይም ደግሞ behaviorally legal ነው ብለን ምንጠራው or right action ነው ምንጠራው more concerned ሁሉ ለራሳችን ሲሆን አይደለም ሞራሉን ስንጠብቅ ነው ወይም ደግሞ in other words selfish is assumed to be an acceptable attitude even among scholars there is disagreements ስለዚህ selfish የሚለው ቃል ይሄ በሞራል ደረጃ ያሉት በፊሎሶፊካል ደረጃ በኢቲካል ይሄ በኖርማቲቭ ኢቲክስ ውስጥ ተቀባይነት የሌለው ድርጊት ነው ማለት ነው ይሄ selfish የሚባለው ነገር ማለት ነው ግን ኢጎይዝም ላይ ሞር ፎከስ የሚያደርገው selfish ላይ ለራስ ጥቅም ካለ ስራው just እንዛ ነው ሞር ፎከስ የሚያደርጉት ማለት ነው ስለዚህ እዚህ ጋር እንትን ምንለው ማለት ነው we may focus on the consequence of our actions because we believe that those consequences justify our action የኖርማቲቪቲስ ቅድም እንዳልነው ውጤታችን ላይ እናተኩራለን ምክንያቱም ውጤታችን ካማረ ድርጊታችንም ተቀባይነት ይኖረዋል ብለው ስለሚያምኑ ማለት ነው that the end justifies the means but this does not necessarily imply that the consequences we hope for are good in the egoist sense that may maximize happiness for oneself ስለዚህ generally egoist የሚባለው ነገር
egoist የሚባለው ነገር that may maximize happiness for oneself ለራስ ጥቅምን ማክሲማይዝ ማድረግ እንደፈለክ ተዘርፈም አጭበርብረም ሸውደም ይሁን የራስን ጥቅም ማሳደድ ማለት ነው ለራስን ጥቅም የራስን ጥቅም ማክሲማይዝ ለማድረግ ምን ስራው ድርጊት ኢጎይዝም ብለን እንጠራዋለን ማለት ነው ባጭሩ ethical egoist may certainly decide to stop for a standard motorist on the freeway not for the sake of motorist but to ensure that who goes around come around ማለት ነው ልክ እንዲህ አይነት ነገሮችን for just for the society ሳይሆን individually concern የሚያደርግበት ሜተድ ነው ማለት ነው ኤቲካሊም ኢጎይስት የሚሆነው ማለት ነው ኤቲካል ኢጎይስት የሚከተሉት ማለት ነው ኦኬ next for just psychological egoism ብንለው ራሱ ያው በአስተሳሰብ ደረጃ ማለት ነው አስተሳሰባችን ያለ የሳይኮሎጂ ኢጎይዝም እኔ ብቻ የሚለውን አስተሳሰብ ማለት ነው ለራስ ብቻ more focus for individual character እንዲህ አይነት ኢጎይዝም ወይም selfishness psychological egoism ብለን እንጠራዋለን the main argument that has been used as a base for ethical egoism is psychological one an argument from human nature we are also constituted it is said that one always seeks one own advantage or welfare ምንድነው ብሎ የሚያስቡት አንድ ሰው always ሁሌ መፈለግ አለበት always seeks one's own advantage or welfare or one own's benefit ለራሱ ጥቅም ሁሌ መታተር አለበት ሁሌ መፈለግ አለበት ብለው ያምናሉ ማለት psychological egoism for the personal ones for selfishness more focus ያደርጋሉ ማለት ነው በተከታታይ ሁኔታ ከኢጎይዝም ማለት ነው psychological egoism በአስተሳሰብ ደረጃ ማለት ነው it is usually here to object that one cannot logically infer an ethical conclusion from psychological premise in this way ማለት ነው ስለዚህ more focus ያን ሆነ ይህ generally impress የሚያደርጉ ነገር just for conclusionቸው የሚፈጠረው ከዚህ ከselfishness or for just maximizing one's own happiness or advantages of one's own ከሚለው ጋር የተቀዳ ነው ማለት ነው generally ስናርገው egoist and particularistic consequentialism only takes into consideration how the consequence of an act will affect oneself or a given group or one's family or fellow or a community or a citizens ማለት ነው more focus and action ማለት ነው and action more እንትን የሚያደርገው ሶሳይቲውን እንዴት ይጠቅማል ሶሳይቲውን እንዴት ይጎዳል ውጤቱ የሚጎዳ ከሆነ ድርጊቱ መሰረት ነው ውጤቱ የማይጎዳ ከሆነ ወይም ደግሞ ድርጊቱ ጥሩ ሆኖ ውጤቱ ደግሞ የማይጠቅም ከሆነ አሁንም ድርጊቱን ተቀባይነት የሌለው ድርጊት ነው ብለው ያምናሉ ማለት ነው ለዛሬ በዚህ እናብቃና ተከታዩን ክፍል በሌላ ጊዜ እንቀርባለን ባይ ባይ